نت وردو مزافو وندمن اندراس ارغا ودد يالون ارس برس انديتالا بغوسا كفافلوت ايه قدلو ايه زرفو ثلاثو اتشاچن تنات مكرون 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 سلاكاتو النزين نو مساري ادرغون دنيالون انا داويت براسو أنا بدر جزء عند نجار سامان برا ما كادر يوش من يلون برا تاريك سامي سفيز من يلان أنا يعني ناسا بالكارا كل سب نو تاريك ميسارا استي عند كبتو زي ترى بيزال يا رجلنا كهلا كفوت ولم زلم منو مينو كفيت بتكوت توت كتبلو نو ميدو أين ناكم سو ايه ليج بزاك او تيكزي بوچ اگر هونو النسو نفال لما چون بر زاچال نگلالن عال بيت سبو لئي اسم تتو اني انديوم نگنا نيالن عال فارفو بسر مچه نو متتنيا عال بتكزي نبر سولا اگرو እንዲ መስራት ይችላል እነተን ይዘን መናገር ነው ያቃተን ኢትዮጵያ ውስጥ እነተን እነት ከኛ ጋር ይያለ እነሱ ያልሞተው ሞተ ያልተዘረፈው ተዘረፈ ሬፕ ተደረገ ብዙ ብዙ ነገር ይላሉ እነሱ ውሸትን እነት ሲያረጉት እኛ እነተን ይዘን መነቃነቅ አልቻለም እና የዚህ ሚዲያው መቋቋ تزبطنو تاي يقدم تقصوتا بزو ميدياوچ ازي يالو يكرتا ارغولنا انداند غزي انكوال لما لقال ما تيقي تيقوننا اونتوان منا فرطاتن قرطو نو مياقربوت انزي يمنغست ميديا نن يميلوت وستون كيس يوقو سلازي انيا باونت نو ملاچو بقي تاريخ አለن طرو حزب አለن سند نغرو ميقبلن ውሸት እየነገሩ ነው ህዝባችንን ያጣመሙት የሃይማኖት አባቶች እነ ከዚህ ቀደም ሚዲያ ላይ ተናግረው ያለው እባካችሁን በመታገኙት መድረክ ላይ ኢትዮጵያዊነትን ስበኩት እነቱን ንገሩት ባለስልጣኖቹ ሁሉ በየቢሮአቸው ስታፍ አላቸው 10 ደቂቃ ወስደው ስላን ነገር እንኳን መናገር የለም ሁሉም ስግብግብ ለሆዱ ያደረ ነው እኔ ይቅርታ አርጉልኝ ስናገር ካንጀቴ ነው ለጥቂት ሰዎች ላይ ላሉት አይደለም መተዋልበት ሁላችንም የራሳችን ድርሻ አለን ሁላችንም እቺ ሀገር ስትኖር ነው የምንኖረው እቺ ሀገር ሲያልፍላት ያልፍልናል እቺ ሀገር ስትወርቅ አብረናት ነው የምንወድቀው እና ዳዊት ይሄንን አቋቁሟል ትናንት እንደ ቁራ ሚዲያ እየቀያየረ ሲዘጉበት ሲጮህ ነበር አሁን ግን የሚዘጋበት የለም ሀገሩ ነው የገባው እኛ ውስጥ ቋንቋው የሚናገሩ ሰዎች አሉ እንደሱ የሚቃጠሉ ሰዎች አሉ በዚህ ሚዲያ ላይ ትልቅ ስራ እውነት እንዲነገርበት ፈልጋለሁ እውነት እንዲነገርበት ሌላው ነገር እባካችሁን አንድ ነገር ለሁላችንም በመታገኙት አጋጣሚ ሁሉ መናገርም የሚገባችሁ ነገር ሰው ነውን ዘረኝነት تتأيفوت باغراچن لي باونو ساعت يميكايدو نغر كله سيطاناوي نغر نو اغزابير بملكو يفطرون وندمون يميگل حصان ليج يميگل ارمنيوچ وسطاچن አሉ ኢትዮጵያኖች ቀደም ጀነራል ብሎታል በጋራ ከተነሳን እኮ ምንም ይከብደን ነገር የለም ከዚህ ቀደም ተናግረው ያለው የዚህ የወያኔ ውጊያ ጊዜ የጊዜ ጉዳይ ነው እነሱ ይመታሉ ግን ይሄ መንግስት ወይ ፓርቲው ውስጡን ይፈትሽ ብያል ውስጡም ይብሮብሩት አሉ ይቅርታ አርጉልኝ መረጃ ከዚህ የሚሰጡ አሉ መከላከያውን ሚስጥሩ በሙሉ ዘርግፎ የሚሰጡት አሉ ኢትዮጵያ አትፈርስም የፈለገውን ያልብን የፈለገም ሰው ይሙት የበቁ የነቁ አባቶች በሁሉም መነታሉ እግዚአብሔር የሚሰማቸው
እነሱም ባይሰማ ኖሮ በእውነት እስካሁን እንቆም ነበር። ከ15ኛ ዘመን ጀምሮ በፈተና ላይ ያለች ሀገር ነች፣ ግን አልተንበረከከችም፣ አልተሸነፈችም፣ አትሸነፍም። እና ዳዊትን በእውነት አመሰግነዋለሁ። ያኔ በልጅነቱ ሳይው ትንሽ ቾንቾሮኒ ነበር፣ ቀጣውም ነበር። ዛሬ ለዚህ ትልቅ ነገር በቅቶ በጀግንነት ውጭ ተፋድሞ መጥቶ ዛሬ ደግሞ ሰፋ አድርጎ ኢትዮጵያ እኛ ግን ሃይማኖት ሰዎች ሃይማኖታዊ ጉዳይ ስለሆነ ባለመንገድ ይሻላል ነበር ምለው አላኩልህ። አሁን ወንድሞቻችን ቅድም ጀምሮ የተናገሩት ንግግሩ ትክክል ነው፣ በትክክል ተቀምጧል። የምናደርገው ተግባር ላይ እንዲውል ብቻ ነው። ስለ አንድነት እኔ ንጉሥቱ ተጃሙ ሆይ ጀምሮ ስለ አንድነት ስንናገር ይኖረናል። እንደ ሃይማኖት አንድነት አስፈላጊ ነው። መከባበር አስፈላጊ ነው። መተባበር አስፈላጊ ነው። አንድነታችን ውስጣዊ አንድነታችን በነበረ ኑሮ አምናቸውና ጀምሮ የምናየውን ጉዳይ ባላየን ነበር። ግን ንግግርን በስብሰባ ላይ እንናገራለን፣ ስንወጣ ተግባር ላይ አናውለውም ነው ምለው። እንግዲህ እኛ ከመንግስት ጀምሮ ዋናው ተፈላጊው አሳሳቢው በጠቅላይ ሚኒስትሩ ጀምሮ የመንግስት አካል ነው። ሌላው ደግሞ ጦር ሰራዊታችን ነው። ሌላው ፖሊስ ነው፣ አስተዳደር ነው። አንድ አስተዳደር በአካባቢው እያለ አስተዳደር ማለት ምን ማለት? አገር የሚጠብቅ ህዝብ የሚጠብቅ የተበደለን የሚጠብቅ የሚክስ ማለት ነው እኮ። አብሮ አስተዳደሩ አጥፊ ተሆነ፣ ፖሊሱ አጥፊ ተሆነ፣ መሪው አጥፊ ተሆነ አገር እንዴት ነው አንድነት የሚያገኘው? አገር እንዴት ነው ሰላም የሚያገኘው? እና እኛ ስለ ሰላም ሁልጊዜ እየሰበክን ነው፣ ስለ አንድነት እየሰበክን ነው፣ ስለ መተዛዘን፣ ስለ መከባበር እያለቀስን ነው፣ እየሰበክን ነው። ግን ቅድም እንደተናገሩት የምንሰማው እርጉዝ ሲገደል፣ ሴት ሲገደል፣ ህፃን ሲገደል ሰው አጥፊ መስሪያ ቤት ያቀርባል እንጂ እንዲህ ያለ እንደ በግ እንደ ፍየል ሰው እያረዱ መጣል። እኛ ሁን ነው እንጂ ያየነው በእድሜያችን መቼም በዝሁ በቀር ባለው እድሜያችን አላየንም እና አሁን አደራ ለማለት የምፈልገው ተለይ ተመንግስት ተጠቅላይ ሚኒስትሩ ጀምሮ አደራ ማስተላለፍ የምፈልገው እስተታች እስተ ወረዳ መስተዳደር ኃላፊነት ላለ ሁሉ አደራ የምናስተላልፈው ንግግራችን ተግባር ላይ ይዋል፣ አቋማችን እውነት ይሁን፣ ህዝባዊ ይሁን፣ አገራዊ ይሁን፣ ንግግራችንና ተግባራችን የተለያየ አይሁን ነው ምለው። አገራችን ሰላም አለ ያርግልን። አመሰግናለሁ። ይህ ንግግር ላይ መጨመር ባይገባም እንደ ልጅነቴ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመወከል እገልጻለሁ። በእርግጥ ዛሬ በኮርዳዊት ፕሮግራም ወይም በዚህ ታላቅ የሚዲያ ምስረታ ላይ ብዙሃን አባቶችንም ለመገኘት ፈቃደኛ ነበሩ። ካለው ወቅታዊ ጉዳይ ሁሉም ለበዓል ወደ ሌላ ቦታ ሄደው ነው እኛ የመጣ ነው እና በመጀመሪያ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮርዳዊትን እንኳን ደስ አለ እንኳን ለዚያ በቃ እንላለን። ከምንም በላይ ዛሬ ሚዲያ ለአንድ ህብረተሰብ እድገትም ነው፣ ለአንድ ህብረተሰብም ውድቀትም ነው። እኔ ብዙ ጊዜ የሚያሳስበኝ እንግዲህ የዚህ የቱርሲ ብሔረሰብ እዚሁ አፍሪካ ጎረቤት ሀገራችን ላይ የተከሰተውን ስናይ በሚዲያ ነው እንግዲህ በአንድ ቀን ስንት ህፃናት፣ ስንት እናቶች፣ ስንት እርጉዞች፣ ስንት ብሔረሰብ
عند قتل يركفه يعني سنعي ميديا من هل عدفين دونا نعلم بزاو كتلمو لا علم هم لهم من مرتسب ونظر من ناقر ميديا سنور تلمو إرقات نبلا من الناس سوالن أهون كورداي تنا مستلوچو بيتو بيال لون ونطاي نكر لماتونن تفاتونن سايد بقو بغنس آير لايك هوالوت بودت إتوك أي نغمالت هنا أهون كتن كني في تتنا قرون تارلاقوا أباتاتشن هاجي مفتي وني بغنات نجيك ما كراتشو موداتشو دهو بطبو تغلو قنفن من ناقرو يما يفلق بطبو تغلو بيهون عند بطاتشو ناصرو ميرو تارلاق أباتناتشو እሳቸው የሚናገሩት ንግግር በትክክል ዓለም ይተላለፍ አንድ መላእክት አይኖርም ነበር ሌሎችን ሃይማኖት አባቶች እንደዚህ ሁላችንም የሚናገሩት ነገር ለዓለም ይተላለፍ ዛሬ የምናየው ነገር አይኖርም ነበር ትናንት ዘረኝ ይዘራ ዛሬ ሞትን ይያጭል ነው ትናንት ከዘራው ዛሬ ታጭለው ወንጌልን ሰው የዘራው ያንኑ ያጭዳል ይላል ስለዚህ ትላንት ጎጠኝነት ተዘራ ዘረኝነት ተሰራ ብሔርተኝነት ተዘራ ቅድም ከኛ በፊት የተናገሩ ጀነራሎች እኮ ያሉት እነሱ አብዛኛው ሕይወታቸውን ያሳለፉት በፖለቲካ ዓለም ውስጥ ነው ዛሬ ግን አንድ ሃይማኖት አባት የማይናገረው ምን ያህል ሀገር ፍቅር ውስጣቸው እንዳለ አስተማሪ የሆነ ነገር ይነገሩንና በዚህ አጋጣሚ እነዚህን የሀገር ባለውለታም ሳላመሰግን አላልፍም ስለዚህ ማንም ሰው እንዳይሞት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁሉ ጊዜ እንጨዋለን ሰው ማንነቱ ሊሞት አይገባም ምድርታ ለኛ በቂ ናት በምድር ውስጥ ያለው በረከት አንሰን አልተገብንም ነገር ግን ሮህ ዓለሙ የዘራው ፖለቲካ አንተ ኦሮሞ ነህ አንተ አማራ ነህ አንተ ትግሬ ነህ አንተ ጉራጌ ነህ ብሎ ከፋፍሎ ለመልካም አስተዳደር እንዲመች ነበር ያኔ የሰማነው በዜና ለችግር ጊዜ ደግሞ የኬሌሊ ባላህ ነው የኬሌሊ ውጣ ነው ሲለው እርሱ በርሱ ተበላላን ጠላት ከውጭ ያልመጣብን ድንበር ጥሶ አልመጣ እኛውም በእኛው አበላሉ ስለዚህ በተለይ እኛ ሃይማኖት አባቶች ይበቃናል ምን ያስፈልጋል ከዚህ በኋላ ማንም እንዳይሞት እንደተባለው ዛሬ እኔ በእውነት ማታ ማታም ቁጭ ብዬ ጊዜ የለኝም ዜና ሳይ እናት ከነ ልጇ ታርዳ ሲታይ ምን አይነት ስኖሮ ነው ምን ኖሮ ምን አይነት ስንቅልት ይዘና እንዴት ነው ይነጋልን ስለዚህ ይሄ ልቂት ይብቃ እንበል አባቶችም በየቤተ እምነቱ እንደየእምነታቸው ሱባኤ ያዙ ወደ እግዚአብሔር ይመለሱ ሼሆችም ሁሉም ዱዓ ያዙ ሌሎችም ወረተሰብ ሃይማኖት አባቶችን መልእክት ይቀበሉ ዛሬ ከባህር ማህደር መጣብን ነገር ይዘን ሁላችንን ተለያይተን ያለው አንዳችን በአንዳችን ጣት መጠቆም እንጂ ሁላችን ወደ እግዚአብሔር እንመለስ የሚል ሐሳብ የለም ስለዚህ ሁላችን ወደ እግዚአብሔር እንመለስ በመጽሐፍ ቅዱስም ኑ ወደ እግዚአብሔር እንመለስ እርሱ ሰብሮናልና እርሱ ይጠግነናል ይላል በኃጢአታችን ተሰብረናል በበደላችን ተሰብረናል በብሔር ተከፋፍለን ተሰብረናል በቋንቋ ተከፋፍለን ተሰብረናል አሁን ደግሞ አንድ ኢትዮጵያ ብለን ወደ እግዚአብሔር እንድንመለስ ያባቶቻችን አምላክ ይርዳን እግዚአብሔር ከሁላችን ጋር ይሁን